ሰላም ጤና ይስጥልኝ ውድ የኢትዮ ኮዲንግ ካፌ ቤተሰቦች፣ እኔ ኪሩቤል ብርሃኑ ነኝ። በዛሬ ቱቶሪያላችን ደግሞ ሁለት ቁጥሮችን እንዴት መደመር እንደምንችል አሳያችኋለሁ። ስለዚህ አዲስ ፕሮጀክት እንፍጠር። ኦኬ፣ እዚህ ጋር የአንድሮይድ አፕሊኬሽናችን ወይም የመተግበሪያውን ስም እዚህ ጋር እንጽፋለን። አዲንግ ቱ ነም ብዬ ልስጣው። ከዛ ኔክስት ላለው እዚህ ጋር ልክ በመጀመሪያ ቱቶሪያላችን ላይ እንዳወራ ነው ከየትኛው ኤፒአይ ሌቭል ወይንም የአንድሮይድ ኦፕሬቲንግ ሲስተም ቨርሽን በላይ እንዲሰራልን እንፈልጋለን የሚለውን እዚህ ጋር እንመርጣለን። አሁንም ጄሊቢን የሚለውን ከኤፒአይ ሌቭል 16 ወይም ከአንድሮይድ ኦፕሬቲንግ ሲስተም 4.1 ቨርሽን በላይ ያሉት ላይ ከዚህ ጀምሮ ወደ ላይ ያሉት ጋር እንዲሰራ የሚችል አፕሊኬሽን ስለምፈልግ ይሄንን እመርጣለሁ ማለት ነው። ኔክስት ልበል። ኢምፒቲ አክቲቪቲ ጀስት ሁለት ቁጥሮችን ከዩዘር ኪቦርድ ተቀብዬ ለመደመር ብቻ ስለምፈልግ ኢምፒቲ አክቲቪቲ የሚለውን እመርጣለሁ ማለት ነው። እዚህ ጋር ሜን አክቲቪቲ ባይ ዲፎልት ተዋለው። ላይክ እዚህም ጋር ሌአውት ፓርቴን ወይንም ኢንፑት ኤሪያዎች እና የመደመሪያ ቦታዎችን የምሰራበት ሌአውት ፓርት አለ፣ እሱንም ተዋለው እዚህ ጋር ማለት ነው። ስለዚህ ፊኒሽ ልበል። ግራድላችን ሲንክ አድርጎ እየጨረሰ ነው፣ ወይንም ፕሮጀክታችን ቢውልድ ተደርጎ እየጨረሰ ነው። ትንሽ ጊዜ ይፈልጋል፣ በቴክስት መጠበቅ ነው። እሺ እንደምታዩት እዚህ ጋር አሁን ግራድሉ ሲንክ አድርጎ ጨርሶልኛል። ወደ ሌአውት ፓርቲ ላይ ልምጣና ኢንተርፌሱን መጀመሪያ ልስራ፣ ወይንም ቁጥሮቼን የምቀበልበትና ሪዛልቱን ዲስፕሌይ የማደርግበትን ኤሪያ ዲፋይን ላድርግ ማለት ነው እዚህ ጋር። ስለዚህ እዚህ ጋር ዲዛይን የምትል ፓርት አለች። ወደ ቴክስት የሚለው ጋር ስንመጣ መጀመሪያ ባይ ዲፎልት የምናገኘው ፓርት ምንድነው? ሄሎ ወርልድ የሚል ፓርት አለ። እሱም ባለበት መተው እንችላለን ወይንም ማንሳት እንችላለን። ለጊዜው እኔ ላንሳው፣ ምንም የሚያስፈልገን ሁለት ቁጥሮችን ከመደመር ጋር የሚያገናኘው ነገር ስለሌለ ላንሳው። ስለዚህ ሌአውት ፓርቴን ወደ ሊኒየር ሌአውት ልቀይረው። ኮንስትራንት ሌአውት የሚል ባይ ዲፎልት የተሰራ ሌአውት ወይንም የኢንተርፌስ አይነት አለ። ስለዚህ እኔ ወደ ሊኒየር ሌአውት ልቀይረው። የሊኒየር ሌአውት ትልቁ አድቫንቴጁ ምንድነው? የምንፈጥራቸውን ፕሮፐርቲዎች ላይክ የበተን፣ የኢንፑት ኤሪያ የመሳሰሉትን ነገሮች የምንፈጥራቸውን ባሉበት ታስሮ እንዲቀመጥ ያደርግልናል። ያ ማለት ምንድነው ጥቅሙ? የተለያዩ የስክሪን ሳይዞች አሉ፣ የስልክ ማለት ነው። አንደኛው ስልክ ላይ በስርዓት የተቀመጠው ሌላኛው ፓርት ላይ ወይ ተለጥጦ ወይ ተደራርቦ እንዳይመጣብን ሊኒየር ሌአውት ላይ አስረን ካስቀመጥ ነው የሰራነው ፕሮጀክት ባለበት ኢንተርፌሱ ሳይበላሽ አውትፑቱን ማግኘት እንችላለን ማለት ነው። ስለዚህ ሊኒየር ሌአውት ላይ አንድ ነገር ስንፈጥር ሁልጊዜም ኦሪየንቴሽን የሚባል ነገር መርሳት የለብንም። ኦሪየንቴሽናችንን ሆሪዞንታል እናድርገው። ስለዚህ ሆሪዞንታሊ በዚህ ሌአውት ውስጥ ያሉ የትኛውንም ኢንተርፌሶች በዚህ ሌአውት ውስጥ ዲፋይን ያደረግናቸውን ሆሪዞንታሊ ማግኘት እንችላለን ማለት ነው። ስለዚህ እኔ እዚህ ጋር አንድ ኤዲት ቴክስት ልፍጠር። ኤዲት ቴክስት ዊድዜ ማች ፓረንት ልበለው። እዚህ ጋር ሄቱን ራፕ ኮንተንት ልበለው። ራፕ ኮንተንት ማለት እኛ መለጠጥና ማስፋት የምንችለው ፓርት ነው ማለት ነው። ስለዚህ እዚህ ጋር ግን ግራቪቲ አንድ ልጨምርለት። ግራቪቲ የምላድርገው ሴንተር ላይ ላድርገው ማለት ነው። እንደምታዩት እዚህ ጋር ሴንተር ላይ መጥቶልኛል ማለት ነው። ስለዚህ ሌላ አንድ ፓርት አንድ የኤዲት ቴክስት ኤሪያ ወይንም ነምበርቱን የምቀበልበት ፓርት ዲፋይን ላድርግ ማለት ነው። ኤዲት ቴክስት ዲፋይን ላድርግ። ራፕ ኮንተንት ሁለት አለኝ ማለት ነው። አይዲ ልስጠው። አይዲያችን ነሟን ልበለው ወይንም ነምበር 1። ለዚህኛውም አይዲ ያስፈልገዋል።
number 2 sorry ስለዚህ እዚህኛው ላይ ማሪጅን ፕሮፔን 20 ባደርግለት ሆሪዞንታል ኦር ቨርቲካል እዚህ ጋር ቨርቲካል ኦኬ ሶሪ ኦሪየንቴሽናችንን ቨርቲካል ነው ማድረግ የሚጠበቅብን እዚህ ጋር ላይክ ቨርቲካሊ እንዲደረድርልን ከፈለግን ማለት ነው ስለዚህ ፓዲንግ እንስጠው ዳርና ዳር ላይ ያሉትን ወይንም ማሪጅን እንጨምርለት ማሪጅን ለሁሉም አቅጣጫ ላይ ያሉትን 20 ማሪጅን ባደርግ እንደምታዩት እዚህ ጋር ከላይም ከታችም 20 ዲፒ ዝቅ ያደርግልኛል ማለት ነው ስለዚህ እስኪ ገላጭ እንዲሆን እዚህ ጋር ቴክስት ልጨምርበት ወይንም ኢንተር ነምበር 1 ልበለው one hint ላርገው ይሄን ነገር አዎ ትክክል ሌላ ሂንት ልጨምር ዩዘሩ ምን ማድረግ እንዳለበት ለማሳየት የሚጠቅም ሂንት ነው ይሄኛውም ኢንተር ነምበር 2 ሌላ አንድ ቴክስት ቪው ዲፋይን ላድርግ የቴክስት ቪው ሪዛልቴን ወይንም ውጤቴን ለማግኘት የሚጠቅመኝ ነው ቴክስት ቪው ማድረግ ይችላል ኤዲት ቴክስት ማድረግ ይችላል እሺ በጀመርናቸው ተመሳሳይ እንዲሆንልን ኤዲት ቴክስት ውስጥ እንሂድ ስለዚህ ዊድዙን ማች ፓረንት ላድርገው ሙሉውን እንዲሄድልኝ ቁመቱን ደግሞ ራፕ ኮንተንት ወይም እኛ ኤዲት ማድረግ የምንችለው መለዋወጥ የምንችለው እናድርግ ማለት ነው አይዲውን ምን ልበለው ሪዛልት ልበለው የሁለቱ ቁጥሮች ድምር ሪዛልታቸው ስለሆነ ማለት ነው ስለዚህ እዚህ ጋር ሂንቱን ሪዛልት ብዬ ገላጭ እንዲሆን ላስቀምጠው ማለት ነው በመጨረሻ እነዚህን ከኪቦርድ የተቀበልኳቸውን ቁጥሮች ካልኩሌት ለማድረግ በተን ያስፈልገኛል በተኑ ክሊክ ሲደረግ እነዛን ቁጥሮች ካልኩሌት እንዲያደርግ ክሊክ ሊስነር ፈጥረንለት ካልኩሌት ያደርግልናል ማለት ነው ስለዚህ በተን ዲፋይን ላድርግ ማለት ነው እዚህ ጋር ማች ፓረንት ተመሳሳይ እናድርገው ራፕ ኮንተንት ቴክስት ይኖረዋል ይሄኛው አድ ልበለው ሁሉንም ካፒታል አደረገብኝ ሁሉንም ካፒታል እንዳያደርግብኝ ኦል ካፕስ ሚል ቴክስት ኦል ካፕስ ሚል አለኝ እሱን ፎልስ አደርጋለሁ ሁሉንም ካፒታል አያደርግብኝም ማለት ነው ስለዚህ እዚህ ጋር እንደምታዩት አንደኛውን ቁጥር እቀበላለሁ ሁለተኛውን ቁጥር እቀበላለሁ አድ ስል እዚህ ጋር ሪዛልቴን አገኛለሁ ማለት ነው ስለዚህ ለአድ በተናችን አይዲ እንስጠው በአይዲያቸው ነው ሁሉንም ጠርተን ጃቫ ክላሱ ላይ ስራ ማሰራት የምንችለው ማለት ነው አድ በተን ልበለው ወይም ቢጂኤን ልበለው ስለዚህ ሜን አክቲቪቲያችን ላይ ወይም ጃቫ ክላሱ ላይ እንሄድና እያንዳንዱን እዚህ ጋር ዲፋይን ያደረግናቸውን ሪሶርሶች ኮል እናደርጋለን በመናቸው በአይዲያቸው እንጠራቸዋለን ማለት ነው እዚህ ጋር ብቻውን ኢንተርፌስ ፓርቱ አለ እዚህኛው ላይ ደግሞ ስንመጣ ጃቫ ፓርቱ አለ ስለዚህ እዚህ ላይ ዲፋይን ያደረግናቸውን እያንዳንዷን ሪሶርስ እዛ ጋር ጠራለሁ ማለት ነው ስለዚህ የዚህኛው አይዲ ምንድነው ስሟ ነምበር 1 ነው ስለዚህ እዚህኛው ላይ ሎካል የሆነ ሎካል ቫሪያብል ዲክሌር አደርጋለሁ ማለት ነው ስለዚህ ፕራይቬት እናደርጋቸው እስኪ ፕራይቬት የሆነ ቫሪያብል ዲክሌር ላድርግ እዛ ጋር ዲፋይን ያደረኩትን ኤዲት ቴክስት አለኝ ኤዲት ቴክስቴን num1 ልበል እዚህ ጋር ለዚህኛው ለራሱ ስለምፈጥርለት በተመሳሳይ num2 ልበል በተመሳሳይ sum ልበል ሌላ አንድ ምን የፈጠርኩት አለኝ በተን አለኝ
በተኔ ላይ አድ ልበለው። ስለዚህ እዚህ ጋር መጣና ኦን ክሬት ፓርቱ ላይ ማለት ነው ፋይንድ ላድርጋቸው ወይንም ልጥራቸው እዛ ጋር ዲፋይን ያደረኳቸውን እያንዳንዱን ሪሶርሶችን ዲፋይን ላድርግ ማለት ነው። ፋይንድ ላድርጋቸው ወይንም ልጥራቸው። ስለዚህ እዚህ ጋር ምን ብዬ እጠራቸዋለሁ ማለት ነው። ለምሳሌ የመጀመሪያዋ ቺን ፓርት አለችኝ ነም1 ትባላለች። ነም1 ብዬ እዚሁ ዲፋይን ያደረኳት ከማን ጋር እኩል ነች አልኩኝ። ለምሳሌ ልጥራውና ፋይንድ ቪው ባይ አይዲ ሪሶርስ አይዲው ማን ይባላል? እዛ ዲፋይን ያደረኩትኝ እዚህ ጋር ያለው ነም1 ይባላል። ስለዚህ ነም1ን ማን ብዬ ጠራውትኝ ማለት ነው? ነምበር1 ይባላል። ከማን ጋር እኩል ነው ብያለሁ? ከነም1 ጋር። ስለዚህ እዛ ጋር ያለውን ሪሶርስ በሙሉ እዚህኛው ላይ ሎካል የሆነ ፕሮፐርቲ ዲፋይን ስላደረኩኝ ሁሉንም ለምሳሌ እዛኛው ላይ ዲፋይን ያደረኩትን ነምበር1 የሚለውን በነም1 ተክቼ እዚህ ጋር የፈለኩትን ሂሳብ ካልኩሌት ማድረግ እችላለሁ ማለት ነው። ልክ በተመሳሳይ ነም2 ላይ እንመጣለን። ፋይንድ እዚህ ጋር ሪሶርስ አይዲ num2 በተመሳሳይ ሪዛልት ኦር ሰም ነው ያልኩትኝ እዚህ ጋር ሶሪ sum is equal to find view by id resource id ከማን ጋር ከሪዛልት ጋር ሶሪ እንደገና አድ በተኔን ማን ብዬ እዛ ዲፋይን አድርጌዋለሁ find view by id resource dot id result no add button sorry አደረኩኝ። ስለዚህ ይሄንን ካደረኩ በኋላ ይህ በተን ክሊክ ሲደረግ የሆነ ስራ መስራት መቻል አለበት። ከዛ ዲፋይን ያደረኩትኝ ይሄኛው በተን እዚህ ላይ ኮል አድርጌዋለሁ ወይም ፋይንድ አድርጌዋለሁ። ስለዚህ እቺኛውን ፓርት ክሊክ ሳደርግ በተኑ ክሊክ ሲደረግ ስራ መስራት አለበት። ስራው ምንድነው? አሁን በእኛ ዲፋይን ባደረግነው ፕሮጀክት አንፃር ሁለቱን ቁጥሮች መደመር ነው። ስለዚህ አድ ሴት ኦን ክሊክ ሊስነር የሚባል ፕሪዲፋይንድ የሆነ ፋንክሽን አለን። እሱን እንጠራለን ማለት ነው። ኒው ኦን ክሊክ ሊስነር። ስለዚህ እያንዳንዷ ካልኩሌት የምናደርጋት ነገር እዚህ ውስጥ ትጠራለች ማለት ነው። ስለዚህ ልክ በተመሳሳይ ከላይ አድ ክሊክ ሊስነር እንደፈጠርን እነዚህንም ነም1 እና ነም2ን ስራ ላይ ማዋል መቻል አለብን ማለት ነው። ስለዚህ እዚህ ጋር አንድ በጣም ቤዚክ የሆነ ኮንሴፕት እንድትይዙልኝ የምፈልገው ነገር አለ። ዳታ ታይፕ የሚባል ነገር አለ በጃቫ ውስጥ ማለት ነው። ዳታ ታይፕ ማለት ዳታዎችን ሪፕሬዘንት የምናደርግበት መንገድ ነው። ስለዚህ በዋናነት ሁለት አይነት ዳታ ታይፖች አሉ ይላል። የመጀመሪያው ፕሪሚቲቭ ዳታ ታይፕ የምንለው ሲሆን ሁለተኛው ደግሞ ነን ፕሪሚቲቭ ዳታ ታይፕ የምንለው ነው። ፕሪሚቲቭ ዳታ ታይፕ የምንለው ላይክ እነ ቡሊያን ወይንም ሁለት ነገሮችን ወስደን ሐሰት ነው እውነት ነው ወይንም ትሩ ወይም ፎልስ የሚል ኮምፓሪሽን ለመስራት እንጠቀምበት። ካር የሚባል አለ፣ ባይት የሚባል አለ፣ ሾርት፣ ኢንት፣ ሎንግ፣ ፍሎት፣ ደብል የተለያዩ የፕሪሚቲቭ ዳታ ታይፖች አሉ። ነን ፕሪሚቲቭ ዳታ ታይፕ የምንላቸው ደግሞ ምንድናቸው? እነ ክላስ፣ ኢንተርፌስ፣ አሬዎች አሉ። ስለዚህ ክላስ ጋር ስንመጣ ደግሞ ፕሪዲፋይንድ እና ዩዘር ዲፋይንድ የምንላቸው አሉ። እነሱም በቀጣይ ቱቶሪያሎች እንዴት እንደምንጠቀማቸው ነው ያለን። ስለዚህ እኔ እዚህ ጋር አንድ ፕሪሚቲቭ የሆነ ዳታ ታይፕ ያስፈልገኛል። እሱ ምንድነው? ቁጥር ነው። ቁጥሩን ዲፋይን ማድረግበት ማለት ነው። ያ ማን ይባላል? ለምሳሌ ኢንቲጀር ሊሆን ይችላል፣ ፍሎት ሊሆን ይችላል፣ ደብል ሊሆን ይችላል። እያንዳንዳቸው ልዩነት አላቸው። ደብል የምንለው ነገር ምንድነው? ሪፕሬዘንት የሚያደርግልን ቁጥር በጣም ትልቅ የሆነ ነው። በጣም ሂውጅ ቁጥሮችን ሪፕሬዘንት ለማድረግ
ደብል የሚለውን ብንጠቀም ወይም ደብል የሚለውን ፕሪሚቲቭ ዳታ ታይፕ ብንጠቀም ሪኮመንድ ይደረጋል። ያ ማለት 17 ቁጥርን ከጻፍን በኋላ 307 ዜሮዎች እስኪከተሉት ድረስ ወይም ላይክ አሁን 1000 የምንለው አንድን ጽፈን 3 ዜሮዎች ነው የሚከተለው። በደብል ሪፕሬዘንት ማድረግ የምንችለው ቁጥር ሆልድ ሊያደርግልን የሚችለው ምን ያህል ነው ማለት ነው? 17 ብለን 307 ዜሮዎችን ከኋላው ማስከተል ይችላል። ስለዚህ በጣም ሂውጅ የሆነ ቁጥርን ሪፕሬዘንት ማድረግ ስንፈልግ ደብል የሚለውን ዳታ ታይፕ ወይም ፕሪሚቲቭ ዳታ ታይፕ ብንጠቀም ሪኮመንድ ይደረጋል ማለት ነው። ስለዚህ እነዚህን ነም1 እና ነም2 የምንላቸውን በደብል ዲፋይን ላድርጋቸው። የቱንም ያህል ትልቅ ቁጥር ቢመጣ በደብል ሪፕሬዘንት ማድረግ ስለምንችል ማለት ነው። ስለዚህ ደብል ብዬ ዲፋይን አደረግኩኝ። ስለዚህ ደብል ካልኩ በኋላ n1 ልበለው ኢኳል ቱ ደብል ዶት ፓርስ ደብል ማንን ልቀበለው? ነም1ን ዶት ጌት ቴክስት ዶት ቱ ስትሪንግ ጨረስኩ። አንዷን ተቀበል። እዚህ ጋር አንድ ሌላ ቤዚክ ኮንሴፕት እንድታቁልኝ የምፈልገው ነገር አለ። ለምንድነው ፓርስ ደብል ብዬ ዲፋይን ያደረኩት የሚል ነገር መታወስ መቻል አለበት። እየተጠቀምነው ያለነው ፕሮግራሚንግ ጃቫ ነው። ጃቫ ደግሞ ሁሉንም ከዩዘር ከኢንፑት የምንቀበላቸውን ዳታዎች ሁሉንም ስትሪንግ አድርጎ ነው ሴንስ የሚያደርገው። ኢንቲጀር፣ ደብል፣ ፍሎት ምናምን የሚባል ነገር አያውቅም። ስለዚህ ስትሪንግ የሆነ ዳታ ታይፕ ከሆነ ኢንፑት ኤሪያ ላይ የሚቀበለው እነሱን ፓርስ ማድረግ መቻል አለብን። እንደ ደብል ሴንስ እንዲያደርግልን ወይም እንደ ደብል እንዲያይልን፣ እንደ ኢንቲጀር እንዲያይልን ፓርስ መደረግ መቻል አለባቸው። ስለዚህ ደብል የሚባል ፕሪሚቲቭ ዳታ ታይፕ እስከተጠቀምኩ ድረስ ደብል ዶት ፓርስ ደብል ብዬ ከዚህ ጋር ዲፋይን ያደረኳትን num1 ዶት ጌት ቴክስት ቱ ስትሪንግ ብዬ ዲፋይን አደርጋለሁ። ኢንቲጀር ቢሆን ኖሮ ዲፋይን ያደረኩት ፓርት እዚህ ጋር ኢንት ላለው፣ እዚህ ጋር ኢንቲጀር ዶት ፓርስ ኢንት ላለው። ልክ በተመሳሳይ ፍሎትም ቢሆን እንደዛው ማለት ነው። ምክንያቱም ከዩዘር የምንቀበላቸው እያንዳንዷ ፓርት ምንድነች ማለት ነው? በስትሪንግ ነው ብሎ ነው ሴንስ የሚያደርግልን። ስለዚህ የግድ ፓርስ መደረግ መቻል አለባቸው ማለት ነው። እዚህ ጋር ሚስ መደረግ ስለሌለበት ለሌላም ጊዜ ሌላ ነገር ወይንም የተለያዩ ካልኩሌተሮችን ወይንም የደሞዝ ካልኩሌተር የተፈለጋችሁትን ነገር ካልኩሌት የምታረጉት ነገር መስራት ስትፈልጉ እዚህ ጋር ፓርስ ደብል የሚባል ነገር እንዳለ መርሳት የለባችሁም። ወይንም ፓርስ መደረግ እንዳለበት ስትሪንግ አድርጎ የሚረዳውን ነገር እኛ ወደምንፈልገው ዳታ ታይፕ መቀየር እንዳለበት መርሳት የለባችሁም ማለት ነው። ስለዚህ ሁለተኛውን ዲፋይን ላድርግ። n2 ልበላው ደብል ዶት ፓርስ ደብል num2 ዶት ጌት ቴክስት ዶት ቱ ስትሪንግ። ኦኬ ሁለተኛውን ዲፋይን አደረግነ። ስለዚህ ሌላ ደብል ዳታ ታይፕ ዲፋይን ላድርግና ሰም ልበለው sum of two number ልበለው sum of numbers ማን ጋር እኩል ነው እንበል? የሁለቱ ቁጥሮች ጋር ድምር ነው እንበል። ይሄንን ሪዛልት እዛ ሪዛልት ኤሪያ ላይ ዲስፕሌይ እንዲሆን ስለምንጠቀምበት ማለት ነው። ስለዚህ ከn1 ሲደመር n2 ስለዚህ ሪዛልታችን ላይ ወይንም ሰም ኤሪያ ላይ ዲስፕሌይ እናደርገዋለን ማለት ነው። ሰም ዶት ሴት ቴክስት ማንን ሴት ላድርግለት? ወደ ደብል ተቀይሮ እንዲወጣልኝ ደብል ዶት ቱ ስትሪንግ አድርጌ
ማንን ልስጣው? እችኛዋን አሁን ዲፋይን ያደረግናትን ሰም ኦፍ ነምበርስ የምትለዋን ቫልዩ እሰጠዋለሁ ማለት ነው። ስለዚህ እስኪ ይሰራል አይሰራም የሚለውን አፕሊኬሽናችንን ቴስት እናድርግ። አፕሊኬሽናችን ኢንስቶል እየተደረገ ነው። ሲጨርስ እዚህ ጋር አድ ቱ ነምበር ብሎ አፑ ይወጣልናል ማለት ነው። ስለዚህ ትንሽ እንጠብቀው ቢውልድ እስኪያደርግልን ድረስ ኢንስቶል አድርጎ እስኪጨርስ ድረስ እንጠብቀው። ኦኬ ኢንስቶል አድርጎ ጨርሷል። ኤሙሌተሬ በጣም ችግር አለበት፣ በጣም ይሰገያል። ኦኬ ስንከፍተው አፕሊኬሽናችን ይሄን ይመስላል ማለት ነው። ስለዚህ የመጀመሪያው ኢንፑት ኤሪያችን ይሄን ነው፣ ሁለተኛው ይሄ ነው። ከዛ ሪዛልታችን እዚህ ጋር እናገኛለን ማለት ነው። እስኪ ቁጥር ልስጠው 2 ሲደመር 3 እኩል ይሆናል ወይንም አድ እዚህ ጋር አድ ነው የምንለው። አድ ስናደርግ ውጤቱ 5.0። ስለዚህ አፕሊኬሽናችን በትክክል ሰርቷል ማለት ነው። እዚህ ጋር ለምንድነው በፍሎት ወይንም በፍራክሽን ወይንም በነጥብ ያስቀመጠልን? ለምንድነው ዳታ ታይፓችን የተጠቀምነው ደብል የሚባል ዳታ ታይፕ ስለተጠቀምኩኝ ነው። ስለዚህ በዚህ መንገድ ሁለት ቁጥሮችን መደመር እንችላለን። ማባዛትም ማካፈልም ቢሆን እዚህ ጋር ሳይኑን ብቻ መቀየር ነው የሚሆነው። ስለዚህ የዛሬ ቱቶሪያላችን ይሄን ይመስላል። አስተያየት ወይም ኮሜንት ካላችሁ ከታች መጻፍ ትችላላችሁ። ለጠየቃችሁት ኮሜንት ወይም አስተያየት ፈጣን ምላሽ እሰጣለሁ። የዛሬ ቱቶሪያላችን ይሄን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ እና ላይክ እንድታደርጉኝ በዚሁ አጋጣሚ ልባዊ ጥያቄ አቀርብላችኋለሁ። በቀጣይ ቱቶሪያል ሌሎች ፕሮጀክቶች እንዴት መስራት እንዳለብን አብረን እናያለን። ለዛሬ ይሄን ይመስላል። አመሰግናለሁ።